የሀገር ልጆች መሰንበቻን እያደመጣችሁ ነው የምትገኙት የአትሌቲክሱ አለም እንግዲህ ትልቁ ጉዳይ የማራቶን ክብረ ወሰን በወንድም በሴትም ስብርብር ማለቱ ነው በተለይ በሴቶች በጣም በራቀ ሰአት ነው የተጠናቀቀው የአለም የሴቶች የማራቶን ክብረ ወሰንን ትዕግስት አሰፋ በ2ለት ሰዓት 11 53 ሰንድ እንግዲህ አስተካክላ አረቃ ሰቅለዋለች እየተባል ይገኛል ባለ ክብሮ ሰኗ ከሰሞኑ የተለያዩ ሽልማቶች ማግኝታለች እንደ ትንሽ ድካም ስላለኝ ቆይ ብላ አሁን ከሽልማቱ በኋላ ተገናኝተናል መስመር ላይ ትገኛለች እንዴት ነሽ ትዕግስት እንዴት ናችሁ አለን ይመስገን እንኳን ደስ ማለት ወዳለሁኝ አመሰግናለሁ እንኳን አብሮ ደስ እንደው የመጀመሪያዋን ይሄ ሪባኑን ስትበጥሽ ያለ ስሜትን ታስታውሸዋለሽ በደንብ በጣም ነው ደስ ያለኝ ምክንያቱም የጠንካራ ሰራተኛ ውጤት ነው እና ልክ ሪባኑን ስበጥስ ትልቅ ደስታን የተሰማኝ ሰአቱን እያየው እየሮኩ ስለነበር በጣም የሚገርም ደስታኔ የተሰማኝ እንደው አንድ በጣም ትኩረት የሳበው ከውድድሩ በኋላ ጫማሽን አጥብቀሽ ስሚ ነበረ ና ይሄ አልተለመደም ና ለምን ሳምሽው ያሉ ሰዎች በጣም ብዙ ናቸው ጫማው የእውነት በጣም ረድቶኝ ነበረ በዚህ አጋጣሚ አድዳስን ካምፓኒን ማመስገን እፈልጋለሁ ከሌላው ጊዜ በተለየ ጫማው በጣም ላይ ታርጎ ለእኛ ተጨንቆ ነው እና የሰሩት ያም ደግሞ ለስኬቴ ትልቁን እንትን የወሰደው ለዛም ነው ጫማው እንድስም ያደረገኝ እኔ ምልሽ እንደ እኔ አድርጌ ብሮጥ የሚሳካልኝ ይመስልሻል ጥሩ ሰአት እሱን አርገህ እንግዲህ ብናየው አይሻልም ግን እንደው ሚናው ምን ነበረ ይሄ ጫማ ጫማው ምንም ጥያቄ የለውም ያግዛል መጀመሪያ ለአንድ አትሌት ትጥቁ ወሳኝ ነው የውድድር ጫማ በጣም ወሳኝ ነው ጫማ ካልተመቸክ ያ ሁሉ ኪሎ ሜትር መጓዝ አችልም ያንን ሁሉ ኪሎ ሜትር በኮንፊደንስ እና ኮንፈርት እንድንጓዝ ያንን ጫማ ጥሩ አርጎን የሰሩት በመቀጠል ምንም ጥያቄ የለውም ይህንን ውጤትና ይህንን የሚያክል ሰዓት ለመሮጥ ወርከር መሆን አለብህ ትልቅ ስራ ነበር የጠበቀ ብዙ ወራት የፈጀብኝ ኤክሰርሳይዝ ነበር ያረኩት ያም ነው እንደዚህ ጥሩ ውጤት ያደረገው በጣም ብዙ ኢትዮጵያን ደስ የተሰኙበት ድል ነው ይህንን ድል ካደረግሽ በኋላ ሪከርዱን ከሰበር በኋላ ማን የደወለልሽ መጀመሪያ እውነት ለመናገር እናቴ ነበረች ደወለችልኝ አልጠበኩትም ትንሽ እናቴ ገጠር ስላለች በዛ ፍጥነትና መጀመሪያ ላይ ትደውልልኛለች ብዬ አላሰብኩም ግን ወንድሜን አስደውላ እሷ ነበረች ያናገረችኝ እና በጣም ትልቅ ደስታ ነው የተሰማኝ ከእሷ ያንን ቃል መስማቴ የደስታን ቃል መስማቴ እጅግ በጣም ደስታይን በበለጠ ከዚህ በላይ ሰርቼ እናቴ ይህናል ትደሰታለች የሚል ነገር ነበር ውስጥ የመጣውና ከዚህ በላይ ሰርቼ ከዚህ የተሻለ ውጤት አምጥቼ እናቴ ሁለተኛ ለዳግም ደስታሆነ ያለው ብዬ ነበር ለራሴ ቃል ገብቼ እንትን ነበር በነገሮች ላይ ከድሮም በነገራችን ላይ እናቴ እንደዚህ ብዙም ስለ ስፖርት እውቀት የላትም ነገር ግን ያው በመቤም በታመምኩ ሰዓት ከጎን የሆነ አይዞሽ ትድኛለሽ ብላ ብዙም ስታበረታታኝ ነበረ ብዙም የስፖርት እውቀት የላትም ነገር ግን ከጎንዴ ነበረች ሁሉንም ሰዓት አንድ ሌላው በጣም ብዙ መነጋገር ኮ የነበረው ጉዳት ላይ ነበርሽ እና ትሮጭም ተብለሽ ነበር የሚል ታሪክም ደመጥ ነበር እና ያ ጊዜ እንዴት ነበር ያለፈው ጉዳቱ ምን ነበረ አው ያኔ በገጠመኝ ጉዳት ያው ዶክተሮቹ ውጤቴ አይቶ ጉዳቱ ከፍተኛ ስለሆነ ከዚህ በኋላ ወደ ስፖርቱ አትመለሽም ጉዳቱ በጣም ከፍተኛ ነው ይህም ለመዳን ብዙ ጊዜ ይወስዳል ብሎኝ ነበር ነገር ግን እኔ በዛች ደቂቃና በዛች የተሻለ የተሻለ እንደምሮጥ ነበር ለጭንቅላቴም ለልቤም ነግር የመጣውት ያቺ ቀን ደግሞ ያን ቀን ሪከርዱን የሰበርኩ ቀን ነበር ያንም በማለቴ ያን ቀን ነው የተደሰትኩት እኔ ምልሽ እንደው አገኘሻቸው እነዚህን ዶክተሮች አትሮጭም እንግዲህ በኋላ ያሉሽን አሁን ሮጠሽ ሪከርድ ከሰበርሽ በኋላ እነሱም ከደወሉ አንችም ካገኘሻቸው አይ አላገኘዋቸውም ነገር ግን አሁን በራሴ ኬዚያው ግሬልም ቼክፕ ለማድረግ ሰለሜሄድ አገኛቸዋለሁ እንዳልኩት ሪከርዱ ብዙ እየተ የተባለለት ነው ስለሪ ከርድሽ አንቺ ምንቲናለሽ ከሚነሱ ሀሳቦች ተነስተሽ እውነት ለምናገር ከተሰራ ከዚህ በላይ ይሮጣል መሮጥ እንደሚቻል ደግሞ አምና በርሊን ላይ ነበር ከ15 ስሩጥ ከዚህ በላይ ትሬኒንጎቼን ማሻሻ አርጌ ከዚህ በላይ እንደምሮጥ እዛው ነበር ለአሰልጣኞቼ ኔክስቲር እኔ ሪከርዱን አለው ብየው ነበር ለአሰልጣኝ ከዛ ሜዳ የወጣውት ከዛ መጥቼ ግን በማለት ብቻ አይደለም የሚያቆንኩት ሁሉ ነገር ትሬኒንግ ሲስተሜን የአመጋገብ ሲስተሜን የረፍት ሲስተሜን ሁሉ ነገር ነበር ቀይሬ ስዘጋጅ የነበረው ያም ነገር ደግሞ ተሳክቶልኛል ከተሰራ ይሰበራል ም ደግሞ ሙሉ እምነት አለኝ እንደሚሰበር ለዛም ጠንክሬ ደግሞ ሰራለሁ ስለዚህ እንደው ማን ይሰብረዋል ራሴው ሰብረዋለሁ ብዬ ነው አሁን እስካሁን ልቤ ትግስት ትሰብረዋለች መቼ ነው የሚለውም ባላቅም ትግስት ሰብረዋለች የሚል ነው ልቤ እየነገረኛለሁ በጣም ደስ ይላል ለማንኛውም ሌላው በዚህ ሳምንት የነበረው ጉዳይ እኮ የቺካጎ ማራቶን ሴፈናሳን ሁለተኛውን ፈጣን ሰዓት አስመዝግባለች እና ስመለከት ነበረ ኮሜንታተሮቹ የመሰበር አለው ያሉ እያነጻጸረው ሲገልጹ ነበር እና ይሰብራል ብለሽ ሰግተሽ ነበር እንዴት አየሽ ውድድሩንስ እውነት ለመናገር ከመጀመሪያ እስከ መጨረሻው ቁጭ ብዬ ውድድሩን ስከታተል ነበር በጣም ስትሮንግ ልጆች ናቸው ሲሮጡ የነበሩት ችጋጎን ሪከርዱ ይሰበራል ብዬ ባላምንም ግን የተሻለ ሰዓት ጥሩ ይሮጣሉ ብዬ ቁጭ ብዬ ሳያቸው ነበር ሲፋን እንደምናቃት በጣም ጠንካራ አትሌት ናት ነገር ግን ያረገችው ዝግጅት እና የትሬኒንግ ጊዜዋ ለዛ ለማራቶ ሊሆን ለሪከርዱ በቂ ነው ብዬ አላምንም ምክንያቱም እንደምናውቀው ከወር በፊት አስር ኪሎ ሜትር ላይ የቆየች ልጅ ናት ደግሞ ረጅም ጊዜ ዝግጅት ይፈልጋል ግን እንደም ጀግናናት ብዬ ነው ማስበው በጣም አርንቅያት አለው የውነት ከድሉ በኋላ ትግስት እንደው አቀባበል ተደርጎልሻል አትሌቲክስ ፌዴሬሽንም ከዛ ደግሞ በትውልድ ቦታ ና እንዴት አገኘሸው አቀባበሉ ምን ያህል ያበረታል ያው ፌዴሬሽናችንም በልዩ ሁኔታ በልዩ ክብር ተቀብሎኛል ጥሩም አበረታቻም ሆኖኛል በዚህ አጋጣሚ ፌዴሬሽናችንን ማመስገን እፈልጋለሁ ወደ ትውልድ ሀገሬ ሲሄድል የትውልድ ሀገሬ የእውነት ከጠበኩት በላይ ነው ያገኘዋቸው እና በጣም ኮርቼባቸዋለው ከፍለፊታችንም ኦሎምፒክ አለዛ ላይ ከዚህ በላይ ሮጬ ድጋሚ በደስታ ተወለድኩበት ሀገር ጋር ከህዝቤ ጋር እገናኛለሁ ዬ ተስፋ አረጋለሁ ሽልማት ወስደሻል ና ሽልማቱ ምንድን ነው የከተማው ከንቲባ መሬት አበርክቶልኛል ምቶጁ ቦታ መርጠሽ እዚህ ቦታ በይን ብሎኝ ቃል ገብቶልኛል በጣም ጥሩ ቀጣይ ቅደሽ ምንድን ነው ሄሪካርድ እንዳለ ሆኖ ቀጣይ ኦሎምፒክ የመጣ ነው ና ምንድን ነው የምታስቢው እንግዲህ ከፈጣሪ ጋር አሁንም ከአሰልጣኝ ጋር ውሳኔ ላይ አልደረስንም ለንደን ና ቦስተን ነው እስካሁን ያዝ ነው የትኛው ላይ እንደምወዳደር ግን እስካሁን ድረስ አልንትናላለም በቅርቡ እናቃለን ወይ ለንደን ወይ ቦስተን ላይ ይሰለፋለሁ ከዛ በኋላ ቀጥታ ወደ ኦሎምፒክ ነው ሄደው ብዙ ጊዜ አትሌቶች እንግዲህ አሁን ትሬኒንግ ስታደረጉ ሙዚቃ ማዳመጫ ኤርፎን ታደረጋላችሁ ለሙዚቃ ቅርብ ናችሁ ብዬ ያስባለሁ ሙዚቃ ትሰሚ አው በጣም ሙዚቃ ሰማለሁ በተለይ ባለቤቴ በጣም ሙዚቃ ስለሚወድ በሱ ምክንያት ሙዚቃ ሰማለሁ ማንን እንጋብስ የቴዲን ዘፈን አንዱን ብጋብዙልኝ ደስ ይለኛል ቴዲ አፍሮ እንደም አንድ በርታ ጎበዝ የሚል አንድ ሙዚቃ አለው ና ይሄ ለአንቺ ታሪክም ቅርብ ይመስለኛል እሱን እንጋብዛል አመሰግናለሁ በጣም እሺ በጣም ነው ማመሰግነው አንችንም እንዲሁም ደግሞ እንድናገኝ ሻገዘንንም ባለቤትሽንም አመስግኝልን መሰንበቻ አገልጆች ይቀጥላል ከዜማ በኋላ እንመለሳል